ብስምአብ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የግንቦት ድርሳነ ገብርኤል በልዩ ቅዱስነቱ የሚቀደስ በጌትነቱ የሚመሰገን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን አብ ከልጁ አይበልጥም ወልድም ከአባቱ አያንስም በእርሱና በልጁ መካከል የሚቀዳደሙበት ዘመን ፈጽሞ የለም አይኖርምም ሁሉ ከእርሱ የተገኘ ሁሉ ገንዘቡ ነው ሁሉ በእርሱ የተገኘ ሁሉ በእጁ የተጨበጠ ሁሉ ከግሩ በታች የሚገዛለት ነው ስለዚህም ከእኛ ዘንድ ለእሱ ምስጋና ይገባዋል ለእኛም ከእሱ ዘንድ ስርዓትን ማግኘት ያሻናል በማለት የማለድን በግንቦታ 19 ቀን የምናነበው የምንጸልየው የሰራዊተ መላእክት አለቃ የሚሆን የቅዱስ ገብርኤል ድርሳኔ ነው ጸሎቱና በረከቱ በአገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን ናቡከደነጾር በነገሰ በአስራ ስምንት ዓመት ቁመሱ ትርሳ ወርዱ ስድስት ክንድ የሆነ የወርቅ ምስል አሰርቶ ዱራን በሚባል በባቢሎን በረሃ ካቆመ በኋላ መሳፍንቱ መኳንንቱ እንዲሁም የሀገሩ ታላላቅ ሰዎችና በጠቅላላው የባቢሎን ህዝብ ተሰብስበው ላቆመው ምስል የምረቃ ባዓል እንዲሰበሰቡ አዋጅ አስነገረ ንጉሱም በምስሉ ፊት በቆመ ጊዜ እናንተ ከየክፍለ ሀገሩ የተሰበሰባችሁ ህዝቦች ንጉሱ የሚሉት እንዲህ ነው የነጋሪት የበገና የመሰንቆ የጸናጽል የከበሮ የቃጭል ድምፅ እንዲሁም ዘፈንና ጨዋታን በሰማችሁ ጊዜ ንጉሱ ላቆመው የወርቅ ምስል ስገዱ ተገዥነታችሁንም ግለጹ ያልተገዛና ያልሰገደ ግን በሚነድ የእሳት ጉርጓድ ውስጥ በፍጥነት ይጣላል ሲል አዋጅ ነጋሪው በታላቅ ሰምቶ ሰምቶ በመናገር ጥብቅ ትእዛዝ አስተላለፈ ህዝቡም ሁሉ እንደታዘዙት የነጋሪት የበገና የመሰንቆ የዛጉፍ የቃጭል የሙዚቃ መሳሪያ ድምፅ በሰሙ ጊዜም ናቡ ከደኖ ጸር ላቆመው ምስል ሰገዱ ተገዥነታቸውንም አረጋገጡ ከዚህ በኋላ የፋርስ ሰዎች ወደ ጾር መጥተው ንጉሶይ አንተ ዘለዓለም ህያው ነህ አሕዛብ ሁሉ የነጋሪት የበገና የመሰንቆና የጽናጽል የከበሮና የሙዚቃ ድምፅ በሰሙ ጊዜ መጥተው ከደነው ጾር ላቆመው ምስል እንዲሰግዱና እንዲያገለግሉ ጥብቅ ትእዛዝ አስተላልፈው ነበር ነገር ግን በባቢሎን አውራጃ የሾምካቸው ሲድራቅ ሚሳቅ እና አብደናጎ የተባሉ የአይሁድ ሰዎች ትእዛዝህን ባለመቀበል አምላክህን አላመለኩም ላቆም የወርቅ ምስል አልሰገዱም በማለት ወነጀሏቸው ያን ጊዜ ንጉሱ ዳቡ ከደነጾር በሀይል በመቆጣት ሲድራቅ ሚሳቅ አብደናጎን አምጧቸው ብሎ አዘዘና አምጥተው በፊቱ አቆሟቸው እዚህ በኋላ ናቡከደነፆር እናንተ ሲድራቅ ሚሳቅና አብደናጎ በእኔ አምላክ መልክም ላሰራሁትም የወርቅ ምስልም አንሰግድም ማለታችሁ እርግጥ ነውነ አላቸው አሁንም ምናልባት በእንቢተኝነታችሁ ጸንታችሁ የነጋሪት የበገና የዛጉፍ የከበሮ የከበሮና የሙዚቃ ድምፅ በሰማችሁ ጊዜ ላቆምኩት ምስል ባትሰግዱ በሚነድ የእሳት ጉድጓድ ውስጥ ትጣላላችሁ በዚያን ጊዜ ከእጅ የሚያድናቸው አምላክ እንደሌለ ወቁ አላቸው ሲድራቅ ሚሳቅና አብደናጎ ንጉሥ ሆይ ይህን ጥያቄህንና ትእዛዝህን ልንቀበለው አንችልም አምላክህንም አናመልክም ለሠራኸው የወርቅ ምስልም አንሰግድም እኛስ የምናመልከው አምላካችን በሰማይ አለ እርሱም ከእጅህና ከእሳትም ከመሳሰሉት መከራዎች ሁሉ ሊያደንን ይችላል ስለሆነም ንጉሶይ አዳኝነቱን ልታውቅ ይገባሃል ሲሉ መለሱለት በዚህም ጊዜ ንጉሱ ናብከደነጾር በሲድራቅ በሚሳቅና አብደናጎ አነጋገር በኃይል ተቆጣ ደሙም ፈላና ፊቱ ሁሉ ተለዋወጠ ከንዴቱም የተነሳ እሳት አንድ ደው የታወቁ ሀያላን አርበኞች ሲድራቅ ሚሳቅና አብደናጎን አስረው ከእሳቱ ጉድጓድ እንዲጥሏቸው አዘዘም ከዚያም ከነ ልብሳቸውና ጫማቸው ከነልባል ከነልብ አልማቸው ጋር እጃቸውንና እግራቸውን አስረው ከሚነደው የእሳት ጉርጓድ ውስጥ ጣሏቸው የንጉሱን ትእዛዝ መፈጸም ግዴታ አለና እነዚህም ሶስት ሰዎች ማለት ሲድራቅ ሚሳቅና አብደናጎ እጅ እጅግራቸውን እንደታሰሩ በሚንቦጎበጎው የእሳት ጉርጓድ ውስጥ በጨመሯቸው ጊዜ በእሳቱ መካከል እየተመላለሱ እግዚአብሔርን አመሰገኑም ጭፍሮችም ይህ አድራጎታቸው አልበቃብሎ በድጋሚ ለንጉሱ ነግረው ለእሳቱ ማጠናከሪያ የዶሮ ማር ዲን የወይን ሀረግ ቅንጭብና ቁልቋል ጨመሩበት የእሳቱ ነበልባልም ከጉድጓዶ ወደ ላይ አርባ ዘጠኝ ክንድ ያህል ወደ አየር ወጥቶ እየተወረወረ በእሳቱ ጉድጓዶ አካባቢ የሚገኙትን ከለዳውያንን አቃጠላቸው በዚህን ጊዜም የእግዚአብሔር መላቅ ሊቀ መላእክት ቅዱስ ገብርኤል አናንያ አዛሪያ እና ሚሳኤል ወዳሉበት ወርዶ የእሳቱን ነበልባል በመታው ጊዜ እንደ ውሃ ቀዘቀዘ እነርሱም ቅንጣት ታህል አልነካቸውም ለመውጣትም ሆነ ከወዲያ ወዲህ ለመዘዋወር ችግል አልፈጠረባቸውም ያን ጊዜ ሶስቱ ሰዎች ማለት ሲድራቅ ሚሳቅና እና አብደናጎ የአባቶቻችን አምላክ እግዚአብሔር ይክበር ይመስገን እርሱ ልዑል ነው ለዘላለሙ ምስጉን ነው እያሉ በአንድ ቃል እግዚአብሔርን በእሳቱ ጉድጓድ ውስጥ እንዳሉ አመሰገኑት ናቡከደነጾርም ሲያመሰገኑ በሰማ ጊዜ እያደነቀ ፈጥኖ ተነስቶ ቆመና አሽከሮቹን ከእሳቱ ጉድጓድ ውስጥ አስራቸው የጣላችኋቸው ሶስት ሰዎች አልነበሩምን ብሎ ጠየቃቸው ጊዜ አዎን ንጉሷ ያሉት ንጉሱም እኔስ አራት ሰዎች ከስራታቸው ተፈተው በእሳቱ መካከል ሲመላለሱ ያለው እሳቱም ምንም የነካቸው ነገር የለም ይልቁንም አራተኛው የእግዚአብሔርን ልጅ ይመስላል አለ ከዚህም በኋላ ናቡከደነጾር ወደሚነድ የእሳት ጉድጓድ ሂዶ እናንተ የልውል እግዚአብሔር አገልጋዮች ሲድራቅ ሚስቅና አብደናጎ ኑ ከእሳቱ ውስጥ ውጡ አላቸው እነዚህም ሲድራቅ ሚሳቅና አብደናቆ ከእሳቱ ጉርጓድ ፈጥነው ወጡ በዚህን ጊዜ መኳንንቱ መሳፍንቱና የንጉሥ ጦር አለቆች ሁሉ እነዚያን ሰዎች የእሳቱ ከእግር ጥፍራቸው እስከ ራስ ያለውን ሰውነታቸውን እንዴት እንዳላቀጠላቸው በጠቅላላውም አንዳችም ጉዳት ሳይደርስባቸው ከእሳቱ ጉርጓድ እንዴት እንደወጡ ለማወቅ ተሰበሰቡ ናቡከደነጾርም የሰማይና የምድር ንጉሥ እግዚአብሔር ብቻ መሆኑን አምኖ በፊታቸው ሰገደ አሁንም የተወደዳቸው ወንድሞች ሆይ ከፈጠርከው ፍጥረት ሁሉ አንዱን ከሌላው ልዩነት ሳታደርግ ትወዳለህ ብሎ መክብብ እንደተናገረ አምላካችን እግዚአብሔርን እንለምነው ምንም እንኳ በፊቱ በደለኞች ሆነን ብንገኝ እርሱ በደላችንን ይቅር ይለናልና ስለ ደካምነታችንም ይታገሰናልና ዳግመኛም ሁሉን መፍጠርህና አገዛዝህ ይቅር እንድትል ታደርግሃለች ብሎ እንደተናገረ እና እንደተናገረና እኒህን ሶስቱን ሲድራቅን ሚሳቅንና አብደናጎን ከሚነድ የእሳት ጉድጓድም እንዳወጣቸው እንዳዳናቸውም እኛንም ቅዱስ ገብርኤልን ልኮ በዚህም በወዲያኛው አለም ያድነን ዘንድ ራሳችንን ዝቅ እያደረግን እንለምነው ያለ ዋጋ አይገኝምና ስለዚህም ትህትና ምግባራትን ሁሉ የምትሸከም ረቂቅ ምድርናት ስለዚህም መጽሐፍ ተናገረ ነቢዩ ዳዊትም ሐሰት የኃጢአት ምንጭ ነው ብሎ እንደመሰከረው ዳግመኛማ ቤቱ በድንኳነ ውስጥ ማን ያድራል ብሎ መንፈስ ቅዱስን በጠየቀ ጊዜ እውነትን የሚናገር ለባልንጀራው ቃል ኪዳን ገብቶ የማይ ከዳ ነው ተብሎ እንደተመለሰለት በአፋችን ሐሰትን ከመናገር እንቆጠብ በወንጌልም በሐሰት የሚመሰክር ሁሉ እንደሚፈረድበት ተነግሯል ስለዚህም ሁላችንም በክርስቶስ አደባባይ እንመረመር ዘንድ ግዴታ አለብንና ከሐሰትን ራቅ ጸሎቱና በረከቱ በአገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን አማላጅነቱ በጥምቀት የተወለድነው እኛን ለዘላለሙ ይጠብቀንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ነው ኔቅሎን በሚባል አገር ሰዎች በሊቀ መላእክት ቅዱስ ገብርኤል ስም ቤተ ክርስቲያን ለመስራት በተነሱ ጊዜ የመላእክት አለቃ ቅዱስ ገብርኤል ለቤተ ክርስቲያኑ የሚበቃውን ቦታ ከልሎ ሰጣቸው ከአንድ ወር በኋላም ስለ ቤተ ክርስቲያኑ ሥራ ከንጉሱ ታስፈቅድለት ዘን እንዲሁም ማንኛቸውንም ለቤተ ክርስቲያን የሚያገለግለውን ሁሉ ታስፈጽምለት ዘን አውር ንግሥቲቷን ጠየቀ ወደዚያ ሀገር ሄዶ የቅዱስ ገብርኤልን ቤተ ክርስቲያን ለመስራት ንጉሱን ፈቃድ ቢጠይቅ ስለከለከለው ይህ አውር ሲያዝን ሊኖር ነበርና በዚህች ቀን የብርሃን ልብስ ለብሶ የመላእክት አለቃ ቅዱስ ገብርኤል ለንጉሱ ተገለጸለት ንጉሱም ባየው ጊዜ ደነገጠና በግንባሩ ከመሬት ላይ ወደቀ የመላእክት አለቃ ቅዱስ ገብርኤል ግን ከወደቀበት አነሳውና ታውቀኛ ብሎ ቢጠይቀው አላውቅህም ይልቁንስ ፈቃደ ይሁንና በሰማይ አምላክ እንደሆንክ ንገረኝ እኔ እኔ ከዛሬ በቀር ይህን የመሰለ ብርሃን በፍጹም አይቻ አላውቅም ስለዚህ አንተን ከመፍራት የተነሳም ሰውነቴ በፍጹም ቀልጧልና አለው የመላእክት አለቃ ቅዱስ ገብርኤልም እኔስ ንጉስም አምላክም አይደለውም ነገር ግን የንጉሶች ንጉስ የጌቶች ጌታ የሰው ህይወት በመሃል እጁ የተያዘ ሰማይና ምድርን የፈጠረ እውነተኛ አምላክ የሚሆን የእርሱ አገልጋይና ባሪያውነኝ እንጂ ሲል ገለጸለት እኔስ አሸናፊ በሚሆን በእግዚአብሔር ፊት ከሚቆሙ ከሊቃነ መላእክትን አንዱ ገብርኤል ባላለሁ አለው ዓለሙን ሁሉ የሚገዛ የእሱ መልአክ ኃይሉና የፍጹም ደስታን የምስራችን የምናገርን ነኝ የምድር ነገስታት ሁሉ ለስልጣኑ ተገዥ የሆኑ ድሆችን የሚያከብራቸው ትቢተኞችንም የሚያዋርዳቸው የፈቀደውንም የሚያደርግ ያሰበውንም የሚፈጽም እርሱ የእግዚአብሔር ልጅ ንጽሕት ድንግል የሴቶች ሁሉ ንግሥት ከምትሆን ከቅድስት ድንግል ማርያም ሰው ከመሆኑ አስቀድሞ የሀዲስ ልደትን የምሥራች ዜና ያመጣ ሁኔ ነኝ እንሆ አሁን የምነግርህንና የማዝህን ትእዛዝ ተቀብለህ በስራ ላይ ካላዋልክ በቅጽበት አጠፋለሁ ብሎ መልአኩ አስፈራራው ንጉሱም አቤቱ ጌታዬና አምላክ የመድኃኒቴ ኢየሱስ ክርስቶሶች ለክብርህ ምስጋና እያቀረብኩ ያዘዝከኝን እፈጽማለሁና የማደርገውን ንገረኝ አለው የመላእክት አለቃ ቅዱስ ገብርኤልም ማለዳ ስትነሳ እንደተገለጽኩልህና እንዳነጋገርኩ ለንግስቲቱ ንገራትና አውርን ወደ ሀገሩ የሄድ ዘንድ አሰናብተው ተጻፈውም የቤተ ክርስቲያኑን አደራ ሁሉ ተቆጣጥረህ ለአውር ከስጠው ለቤተ ክርስቲያኑ ህንፃ ማሰሪያ የሚሆነውን ገንዘቡና ልዩ ልዩ የጌጡን አይነት እንዳትዘነጋ ተጠንቀቅ እንግዲህ በያስኩ መሰረት ፈጽመህ ብትገኝ በመንግስት ጠብቀሃለሁ በዘመንህም ሁሉ የሚቃወምህ ቢነሳ አጠፋልሃለሁ ይህንንም ከነገረው በኋላ የመላእክት አለቃ ቅዱስ ገብርኤል ከሱ ተሰወረ በረከቱና ረዴቱ በአገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር ዳግመኛም ንግሥት ወዳለችበት ሄዶ የአውርን ነገር ለንጉሱ እንደነገረው ነገራት ንጉሱም ፀሐይ ከመውጣቱ በፊት በማለዳ ንግስቲቱን እንዲጠሯት መልእክተኞችም ላከ ከመጣችም በኋላ ያየውንና የሰማውን ሁሉ ነገራት እሷም ይህንኑ የመሰለ ነገረችው ቀጥሎም አውር በህፃንነቱ ወራት ሳለ በክንፎቹ ሲታቀፈው አንዳንድ ጊዜም ከራሱ በላይ ሲረብበት ተመልክቻለሁ ነገር ግን ማን እንደሆነ አላውቅም ነበር ስለዚህ አሁንም አውርን ከዚህ እንዲቀመጥ አታስገድደው ወደ ወደደበት ወደ ግብፅ አገርም ይሄድ ለቤተ ክርስቲያኑም ስራ የሚያስፈልገውን ሁሉ ስጠው አለችው ከዚህም በኋላ ንግስት አውርን አስጠራት ብዙ ገንዘቡንና ለቤተ ክርስቲያኑ ስራ የሚያስፈልገውን ሁሉ ወርቁን ብሩንም ሰጠችው ከሰጠችውም በኋላ ያን በጭቃ የተሰራ አፍርሶ ህንፃውን በጡብ ድንጋይ እንዲሰራ አይማዱንም የጥድና የዘግባ እንጨት እያስፈለፈለና እያሳነጸ እንዲያቆምለት አዘዘችው ዳግመኛም የቤተ ክርስቲያኑን ስራ በጨረሰ ጊዜ በአካባቢዋ የስደተኞች መጠለያ የእንግዳ መቀበያ ና የመነኮሳት መኖሪያ የሚሆን አዳራሽ በዚህ በሰጠሁ ገንዘብ ሰርተ አስተናግድ አስተዳድርም አለችው ከዚህም በኋላ አውር ይህን ትእዛዝ ተቀብሎ ወደ ግብፅ ለመሄድ ገና በመንገድ በጉዞ ላይ ሳለ ኔቅሎን ከሚባለው ቦታ እስኪደርስ ቅዱስ ገብርኤል ከእርሱ ባለመለየት ምግቡን እየመገበውና እርዳታ እያደረገለት ሸኘው አደረሰውም ከዚያም በደረሰ ጊዜ ወንድሞቹ በታላቅ ደስታ ተቀበሉት በሕይወት ስላገኙትም ፍጹም ደስታ ተሰማቸው እርሱም በእርሱ ላይ የተደረገውን ሁሉ ነገራቸው ከዚህ በኋላ አውር ቀድሞ የተሰራውን ቤተ አፍርሶ ንግሥቲቱ እንደነገረችው የቤተ ክርስቲያኑን ህንፃ በጡብ ድንጋይ መሰረተ የፍዩም ሰዎችም የአውርን መምጣት በሰሙ ጊዜ ለመላእክት አለቃ ቅዱስ ገብርኤል ቤተ ክርስቲያን ስራ አስፈላጊ የሆኑ እቃዎችንም አቀረቡ ለስራውም ተባባሪነታቸውን በታላቅ ደስታ ገለጹ የመልካም ስሬ ጠላት የሆነ ሰይጣን ግን ይህን በጎ ስራ ዝም ብሎ ለመመልከት ስላልተቻለው ልዩ ልዩ ፈተና ቢያመጣባቸውም የቅዱስ ገብርኤል ተራዳይነት አልተለያቸውም በረከቱ አገልጋዩ በቸርነቱ አገራችን ኢትዮጵያን ህዝበ ክርስቲያኑን ሁሉ በእድሜ በጸጋ ይጠብቅልን ለዘላለሙ አሚን ጸሎቱና በረከቱ አገልጋዩ ወልደ ሐርያትን እስከ ዘላለሙ ይጠብቀውና አቅርኒዮስን ሚናስንና ዲሙስራያንን ከአንበሶች ጉድጓድን እንዳወጣቸው የሚናገር የቅዱስ ገብርኤል ታምር ይህ ነው ከላይ ስማቸው የተገለጸው ሰማይታት ምስጋና ለእርሱ ይሁንና በጌታችን በኢየሱስ ክርስቶስ ስም ስላመኑ ንጉሱ ዲዮቅልጥያኖስ በአንበሶች ጉድጓድ በጣላቸው ጊዜ ሊቀመላት ቅዱስ ገብርኤል ከሰማይ ወርዶ ከተጣሉበት የአንበሳ ጉድጓድ አወጣቸው በሰማያዊ መንግስት የሰማይትነትንም አክልል እስከ ድረስ ከቀናች ሃይማኖታቸዋን እንዳይናወፁ አጽናናቸው አረጋጋቸውም ከዚህም በኋላ ከእነርሱ ተሰወረችውና በታላቅ ክብር ወደ ሰማይ አድረገች አማላጅነቱ በአገራችን በኢትዮጵያ በህዝበ ክርስቲያኑ ሁሉ ላይ ለዘላለሙ ይደር አሜን አቅሮኒዎስንና ሚናስን የአሞኒንም እህት ዲሙስሪያን ከአንበሶች ጉድጓድ ያወጣህ ልዩ በሆነ በተሰጠ ስልጣን ገብርኤል ሆይ ግብረ የሌለህ ከልዩ ስራውን ከሰይጣን ከዚህ ዓለም ትካዜ አድነኝ ኔን ባሪያህን ሀዘን ያደረበት ሰውም ያደርቃልና አጥንቶቹም ይበሰብሳሉና አቤቱ በቸርነት እጠብቀኝ የእግዚአብሔር ቸርነት የመቤታችን የቅዱሰ ቅዱሳን የድንግል ማርያም ረዴትና በረከት የመልአኮ የቅዱስ ገብርኤልም ረዴትና በረከት ለዘላለሙ አድሮ ይኖር አሜን ዛቅረብኩም ዘኪራ ይላፈ ምለተ ዘልፈ ዘልፈ ለላነብብ ተወከ ዘንዴተ መጻፈ እንተረሰይ ከእግዚኦ ጸሪቀመለት ውኩበ መላቡ ውላን ዘተርፈ ነቢያት ቅዱሳን ዋርያት ሰባኪያን ሰማቶ ጻርቃን ወመላእክት ጓን ተናግል አዲ ወመነኮሳት ቴራን ባርኩ ባርኩ ጉባኤ ዛቲ መካ እስካረጋይ ል ቆኑስ ህፃን ጻፎ በክርታስ ወለዛ ፃፎን ዘይደርስ ለዛ ኣንበቦ ለዘተርጎሙ በልሳን ኣዲስ ሰማ ቃሎ በዝነ መንፈስ በጸሎተ እሞ ማርያ መራቂተ ኩሉ እምባይ ሰቡረይ ማርነ ኢየሱስ ክርስቶስ